ሽታው የሚያሰግረው የመሀባው ጠጅ ውደታው የሚስብ ቢሸት ቤጀብ ውደታውማ የሚስብ ቢሸብት ቢያረጅ እያሃደሪ ብሳል ነውርማ ያፈጅ የአቡበክር ሷሒብ የዑመር ወዳጅ የዑስማን ባለሟል የዓልይ ወንድሙ ሙስጠፋ ነቢ ሙላ ሰልማኑል ፋሪስን የማረከው ሕቡ የናፍቆትን ሸራብ የጠጣው ሙሒቡ ቡራዒን ተየመን ያስተኛው በቅርቡ አሚራል የመንም ሞታ በጣገቡ እነ አሕመድ አልሃዲ መዲና ኸተሙ ሙስጠፋ ነቢ ሙላው ወጀብ ቢላልን ያመጣው ተአርድ አልሐበሻ እርግብ ያጫወተው ሲገባ ተዋሻ ሸረሪት ድሩን ያረገለት ጋሻ የአንቢዎች አለቃ የደሃ መሸሻ በስሙ ተማሩ አቡና አደሙ ሙስጠፋ ነቢ ሙላ ሲሩ የተረጨው ባሁሊዎቹ ቀልብ ሕቡ ያሐድራል ተሁሉ አጠገብ ውደታው ያሰክራል ያረጋል መግዙብ ጌታው ብሎ ያለው አንቲያሙ ቀረብ ተሁሉ ተቀደመ አንተነ ኢማሙ ሙስጠፋ ነቢ ወጀብ ግንባሩን ያዞረው ወደ አርዶል ሐበሻ መዲና ተኝቶ ኸይር ለኛ ቢሻ የመዲናው ንጉሥ የሁሉ መንገሻ በስሙ የቆመው ዓርሽን ቢሆን ፈርሻ በስሙ ይኖራልን እንዳይፈርስ ዓለሙ ሙስጠፋ ነቢ ወጀብ መዲና ተተክሎ የኑሮ ድንኳን ዓርሽ ላይ ያበራል በሙላው አኳን በአሕባቦች ቀለብ ሽታው እንደጣን የአሕባቦች ቀለብ ሽታው እንደጣን ሕቡ ተዘንብሎ ለአህሊ ልዕርፋን ሱካራ ሐያራ ያረጋል ሙዳሙ ሙስጠፋ ነቢ የመሐባው ጤዛ ረግፏል በየሀገሩ እየወጋገሏል የመሐባው ጦር በሐበሻም ያለውን አያልቅም በቁጥር እንደ ገሌም ብዬ ላነሳም አልደፍርን እንኳን ያልታወቀው የታወቀው ስሙ ሐበሻህናታሉ ያውሌ ዋይክ ሱንዱቅ ንኩሉም መግዙብ ነው ንኩሉም አሽቅ እኩሉም መስጡር ነው ማይታወቅ እኩሉም መሙሒብ ነው ታጥቆሚ ደለቅ በድንገት ይጮሃል ሲሰማው ነቀሙ ሙስጠፋ ነቢ ሙላ ወጀብ የመሐባው ስራን አለ ኹሱስያ የመሐባው ስራን አለ ኹሱስያ ውስጡ ያስታውቃል በዛሂር መለያ ዶቄሄትና ግቤ ቢሆን በቋጓያ እቃቸው ይለያል አይሆንም ማምሳያ ዛሂሩም ይመራል የውስጡን እማሙ ሙስጠፋ ነቢህ ጃዕፈሩ ጠያርን ሕቡ ያስደለቀው ጀበሉ ልሑድም ሕቡ ነቀነቀው ተጣቶቹ መሃል ውሃ የፈለቀው ሚንበሩ ቢለዩት እንዛቱ የናፈቀው ሲለዩት ያለቅሳል ከብቱ በኢሙ ሙስጠፋ ነቢ የሁላው ኢማ መላይካ ያቀፈው በጀበሉ ልሒራ በቁርአን ሃዲያ የተባለው ይቅራ ልኽደመ ያለወት የመዲና ጎራ ትርገቱን ይመኛል ለስላምም አማራ በአርዶል በይዳ ሜዳ ሲጠና መቆሙ ሙስጠፋ ነቢ ወጀብ ወጀብ አዝማው ይነግራል የመድሑ አዝማሪ ሒሳኑ ዘመኑ የመድሑን አቅራሪ እንደ አሕመድ አልወራቅ እንደነ ቡሰይሪ እንደነ እብኑ ረዋሕ እንደነ ሰርሰሪ መድሑን እየሰኩ ድሩሙ ነዘሙ ሙስጠፋ ነቢ
እጅግ ነው አዝማሪው ሒሳኑ ልሓበሻ መድሕም ያሳምሩ ሞልተዋሎ ጌሻ እኔም ተከታይ ነኝ በነሱ እንደ ውሻ ማዲሖቹ ዙምራ በሆነ አላህ ቤሻ እንደ አስሓበ ልከፎች ውሻ ቢሆን ስሙ ሙስጠፋ ነቢ የመሐባ ሚሳል ትመስላለች ጠጅ መድሑን ያለፈው ተጋን ውስጥ ቅጅ ማዲሑ ቃሪኡን አሳላፊው በጅ በሐድራ ያለው ሰው ተቀብሎ ጠጅ ሙላውም ይጠጣል ያለው ሰው በግድሙ ሙስጠፋ ነቢ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች እዚህ ደርሷል። አላሁ አክበር፣ አላሁ አክበር። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሰይድ እዚህ ደርሷል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የዞን አመራር ይሆን